ሰላም ሰላም ጓደኞቼ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ጓደኞቼ በዛሬው ቪዲዮአችን የምንሰራው ሐሙስ ይሆናል የምንሰራው ወይም ሽምብራ ማለት ነው። ሽምብራ ዘብዝፈን ቀቅለን ሐሙስ እንሰራለን ማለት ነው። ሐሙስ ታሂኒ እንሰራለን። በመጀመሪያ ግን ወደ አሰራሩ ከመሄዳችን በፊት ውድ ቻናል ቤተሰቦች ለምትሰጡኝ አስተያየት፣ ላይክ፣ ሼር የምታደርጉልኝ የምታበረታቱኝ ውድ ጓደኞቼ ቻናል ቤተሰቦች በጣም የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው ምስጋናዬ ከልብ ነው። እንዲሁም ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ላይክ ቪዲዮን ከወደዳችሁት ላይክ በማድረግ የደወል ምልክቷን በመጫን በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማድረጋችሁን አትርሱ። አሁን ወደ አሰራሩ እንሄዳለን። በዛሬው ቪዲዮአችን የምንሰራው ይሄን የመሰለ የሐሙስ ነው የምንሰራው። ሐሙስ ታሂኒያ የሚያስፈልጉኝን ነገሮች አዘጋጅቻለሁ፣ እናያለን። ቪዲዮውን እስከ መጨረሻው እዩት። ከወደዳችሁት እናንተ ትሞክሩታላችሁ። ሀሳብ አስተያየታችሁንም በኮሜንት ጻፉልኝ። አሁን ወደ ያዘጋጀኋቸው እንትኖች እንሂድ። ይኸውና እዚህ ጋር ሽምብራ አለኝ። የሽምብራ ደረቁ ሽምብራ አለኝ። ካርቦኖሶዲየም አለኝ። እና አንድ ተለቅ ያለ ጣሳ አለኝ ማለት ነው። ይኸውና በእንትን ይሄ ትልቁን ከፍ ያለ ጣሳ አለኝ እዚህ ጋር። በዚህ ላይ ውሃ አደርጋለሁ፣ ትንሽ ሞቅ ያለ ውሃ አደርጋለሁ። ይሄን ያክል የሚያክል አድርጋለሁ። ስለማይበቃኝ ትንሽ እጨምራለሁ። አሁን በዛ ላይ ሽምብራዬን አረጋለሁ። አረቦች ሐሙስ የሚሉት ማለት ነው፣ ወይም ነኺ ይሉታል። እንደዚህ አድርጌዋለሁ። ከአንድ ቀን በኋላ ይሄንን መስሏል። ይኸውና በጣም ትልልቅ ሆኗል። ፍሬው በጣም ትልልቅ ሆኗል። ዋው ይሄንን ይመስላል። አሁን ይሄንን መቀቀል አለብኝ። በመጀመሪያ ከመቀቀል በፊት ማለት ነው በደንብ እንትን ማለት አለብኝ፣ መታጠብ አለበት። አጥቤዋለሁ። የሆነ አሁን እንደምታዩት ንጹህ ሆኗል።
አሁን ወስድና ወደ ብረት ድስት አደርገዋለሁ። ብስል እስከሚል ድረስ መቀቀል አለበት። እዛ ላይ ውሃ አደርግበታለሁ። እንደዚህ ከዚህ በኋላ እንደዚህ መቀቀል አለበት በጣም ብስል እስከሚል ድረስ። ይሁን እንደምታዩት እንደዚህ እየቀቀልኩት ነው። ከላይ ከላይ ያለው ነጭ ነጩን ቆሻሻ የሚመስለውን እንደዚህ ብድግ እንትን ያልኩኝ እደፋዋለሁ ማለት ነው። አሁን በስሏል። አሁን አዋጣዋለሁ ብርድ ካለ በኋላ ማለት ነው። እፈጨዋለሁ ከበረደ በኋላ። እንደዚህ ከበረደ በኋላ እዚህ ጋር ሌሞን አለኝ፣ ሎሚ አለኝ። ግን ሽምብራውን ማለት ነው ይሁን ወደ እንትን ውስጥ አድርገዋለሁ፣ መፍጫ ውስጥ እንደዚህ ፍጭት አደርገዋለሁ። እዚህ ጋር ሀርድ አለ፣ በሱ ላይ ሌሞን አደርጋለሁ። ሌሞን ሎሚው ግን ፍረሽ ቢሆን ይመረጣል። እኔ ያለኝ ግን እንትን እንዳያችሁት የእንትኑ ነው ማለት ነው። ያም ሎሚ ትንሽ እንጨምራለን። ሎሚ ወይም ውሃ ስናደርግበት ይሄ ሀርዳው ማለት ነው በጣም ፍር ይላል፣ ድርቅ ነው የሚለው እና አሁንም ትንሽ መጨመር አለብን። ህሙሳችን ወይም ሽምብራው እንደዚህ ድቅቅ አድርጌ ፈጭቸዋለሁ። አሁን ሀርዳው ላይ የፈጨሁትን ሽምብራ አድርገዋለሁ። እንደዚህ በደንብ አቀላቅለዋለሁ ማለት ነው። የምትወዱ ትንሽዬ ነጭ ሽንኩርት ማለት ነው ብታረጉበት በጣም አሪፍ ነው። እኔ ግን አላደረኩም። ያው ሽታው ግን ኃይለኛው ነጭ ሽንኩርት ግን ለህሙስ ስንሰራ ብናደርግበት በጣም ጥሩ ነው። አሁን ትንሽዬ ጨው እናደርጋለን፣ ደቀቅ ያለ ጨው እናደርጋለን። ነው እንደምታዩት እንደዚህ ቆንጆ ሆኗል። እንዳልኳችሁ ነጭ ሽንኩርት የምትወዱ ትንሽ ብታደርጉበት ለጣሙ በጣም አሪፍ ነው።
ያው እኔ ስለማልፈልግ ነው ወይም ሸታው በጣም እንትን ስለሆነ ነው ያላደረኩት። ለምትወዱ ግን ብታደርጉበት አሪፍ ነው። ጣዕሙ በጣም ቆንጆ ነው። አሁን ይሄንን ወስድና በሳህን ላይ አደርገዋለሁ። አሁን አመጣና ሳህኑ ላይ አደርገዋለሁ። እንደዚህ በሳህኑ ላይ ተከልከል አድርጋታለሁ። እዚህ ጋር ናና አለኝ። ኺያር ወይም ኮከምበር አለኝ። ኦሊቭ ኦይል ወይም ዘይት ዘይቱን፣ የተከተፈ ቲማቲም አለኝ። አሁን በመጀመሪያ ውስጥና ኺያርን ወይም ኮከምበሩን ማለት ነው ዙሪያውን አደርገዋለሁ ማለት ነው። እዚህ ጋር ደግሞ ናና እናደርጋለሁ። ከናናው አጠገብ ደግሞ ቲማቲም አድርጋለሁ። ይሁንና ህሙስ ወይም ሽምብራ ከቀቀልኩት ትንሽ አስቀረውት ነበረ። ይሁንና እዚህ ጋር አደርጋለሁ። በዛ ላይ መጣና ኦሊቭ ኦይል አደርጋለሁ። እና ዘይት ዘይቱን ኦሊቭ ኦይል አድርጋለሁ። የማትፈልጉ ግን የማትወዱ ካላችሁ አለማድረግ ትችላላችሁ። ይኸውና እዚህ ጋር ደግሞ ካጠገቡ ማባያ የአረብ ኹብዝ አድርጋለሁ። ኹብዝ ልብናን አድርጋለሁ። የልብናን ብሬድ አድርጋለሁ። እንደዛ አድርገን ሰርተናል። አለ የሚሸጠው እንትን ማለት ነው የተሸጠው ያለቀለት ዝም ብለን አውጥተን ዝም ብለን የምንበላው ወይም በሳህን የምናደርገው አለ። ግን በቤታችን ውስጥ በቀላሉ እንደዚህ ማዘጋጀት እንችላለን። ቤታችን ያለ ነገር ነው። በቀላል ነገር ገዝተን በቀላሉ ማዘጋጀት እንችላለን እና በጣም ልክ እንደ አማራጭ በጣም ቆንጆ ነው። በውጭም የምንኖር ልጆች ለጾም ሰዓት በጣም አሪፍ ነው። ሰርተን መብላት እንችላለን፣ መጠቀም እንችላለን። ወደ ቻናል የቤተሰቦች የዛሬው ቪዲዮአችን ይህን ይመስል ነበር። ቪዲዮን ከወደዳችሁት ላይክ፣ ለሌላ ሰው ይጠቅማል ብላችሁ ካሰባችሁ ሼር ማድረጋችሁን አትርሱ። አዲስ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ ላይክ፣ ሼር በማድረግ የደውል ምልክቷንም በመጫን በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ሁላችሁ። ቪዲዮውን ስለምታዩልኝ በጣም ነው የማመሰግነው።